ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ9ኛ ክፍል ኬሚስትሪ ዩኒት 3 ስትራክቸር ኦፍ ዘ አተም የሚለው ዩኒታችን ነው። በዚህ ቪዲዮ የዚህ ዩኒት የመጀመሪያ ክፍል እንመማራለን። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። እንግዲህ በዛሬው ዕለት የምናየው የመጀመሪያውን ክፍል ይሆናል። ያም 3.1 ሂስቶሪካል ዴቨሎፕመንት ኦፍ ዘ አተም ቲዮሪ ኦፍ ማተር የሚል ይሆናል ማለት ነው። ያ ማለት በዚህ ክፍል ውስጥ እንግዲህ ስለ አተም ቤዚክ ኮንሰፕት እንማራለን። ከዛ በተጨማሪ ስለ አቶሚክ ቲዮሪ እንዴት ዴቨሎፕ እንዳደረገ እንመማራለን ማለት ነው። ከዛ በፊት ላይ እንግዲህ የዩኒቱ ኢንትሮዳክሽን ፓርት አለ። ከኢንትሮዳክሽን ፓርቱ እንጀምራለን። The existence of atoms has been proposed since the time of early Indians and Greek philosophers 400 BC, who were of the view that atoms are the fundamental building block of matter. የአተም መኖር የታወቀው መቼ ነው? በ400 ዓመት ዓለም በአንሸንት ኢንዲያን እና ግሪካውያን ነው ማለት ነው። በእነሱ ፊሎሶፈሮች ወይም በእነሱ ፈላስፋዎች ነው ስለ አተም እውቅና የተገኘው ማለት ነው። ምንድነው የሚያስቡት በዛን ዘመን? አተም is the fundamental building block of matter or substance። እያንዳንዱ ማተር ቢውልድ የተደረገው በአተም ነው ብለው ያምኑ ነበረ ወይም ይህን ሀሳብ ያውቁ ነበር ማለት ነው። ለምሳሌ በባዮሎጂው ሴል is the fundamental building block of life እንደምንለው ወይም ለላይፍ ሴል ነው ካል ለማተር ደግሞ አተም ነው እንላለን ማለት ነው። ስለዚህ በዛ ዘመን ይህን ነገር ያውቁ ነበር ማለት ነው። According to them, the continued subdivision of matter would ultimately yield atoms which would now be further divisible. ምንድነው እንግዲህ የነሱ ሐሳብ በዛ ዘመን የነበረው የአተም አይዲያ ምንድነው ብለን ስናይ የሆነን ማተር ዲቫይድ እናረግና የሆነ ፖይንት ላይ ሲደርስ ስቶፕ ያደርጋል ወይም ዲቪዚብል ማረጉን ያቆማል ማለት ነው። ሶ ያ ዲቪዚብል መሆን የሚያቆምበት ደረጃ ምን ይሉታል? አተም ይሉታል። በዛ ምክንያት the word atom has been derived from Greek word atomos, which means uncuttable or indivisible, ሊቆረጥ የማይችል ወይም ሊከፋፈል የማይችል እንደማለት ነው። ያ ማለት አንድ ማተር አተም ደረጃ ላይ ከደረሰ በኋላ ወደ ሌላ ፓርት ሊከፋፈል አይችልም፣ የመጨረሻ ቅንጣት ነው ብለው ነው የሚያስቡት። The earlier idea were mere speculation and there was no way to test them experimentally. እንግዲህ አሁን ፕሬዘንት ዴይ ላይ ካለው ጋር ስናነጻጽረው በዛ ዘመን የነበረው የአተም አይዲያ ኤክስፐሪመንታሊ ፕሩፍ የተደረገ አይደለም። ምክንያቱም ኤክስፐሪመንታሊ ፕሩፍ ለማድረግ ቴክኖሎጂው ማደግ አለበት፣ እውቀቱ በደንብ መስፋፋት መቻል አለበት። ሶ በዛን ዘመን ኤክስፐሪመንታሊ ፕሩፍ አልተደረገም፣ በአይዲያ ደረጃ ነበር ማለት ነው ተቀምጦ የነበረው። Okay, this idea remained dormant for a very long time and were revived again by Johann Dalton in the beginning of the 19th century in terms of his atomic theory. እንግዲህ ለብዙ ዘመናት ያክል ስለ አተም ምንም አይነት ነገር ሳይባል ለረጅም ጊዜ ተቆየ በኋላ ጆሃን ዳልተን የሚባለው በ19ኛው መቶ ክፍለ ዘመን መጀመሪያ አካባቢ አቶሚክ ቲዮሪ የሚባለውን ሐሳብ ሲያነሳ እንደገና የአተም አይዲያ ሪቫይቭድ ማድረግ ጀመረ ማለት ነው። ኦኬ፣ ስለዚህ በዚህ ወይ መርዳት ያስፈልጋል። አቶሚክ ቲዮሪ matter was further proposed on the firm scientific base by the John Dalton, a British school teacher in 1808. እንግዲህ በ1808 የእንግሊዝ ውስጥ እንግሊዝ ትምህርት ቤት ውስጥ የሚያስተምር አንድ መምህር ነው ጆሃን ዳልተን ማለት። እሱ ሰውዬ ነው እንግዲህ ስለ አቶሚክ ቲዮሪ አይዲያውን ያመጣው ማለት ነው ከረጅም ዓመታት በኋላ። His theory is called Dalton's atomic theory, regarded the atom as the ultimate particle of matter ነው የሚለው እንግዲህ ሐሳቡ። ስለዚህ በ1808 የዳልተን አቶሚክ ቲዮሪ ምን ሆነ ማለት ነው? ተመሰረተ ወይም ይህ አይዲያ ፈለቀ ማለት ነው። አዛን ኢንትሮዳክሽን እንግዲህ ይሄን ነው የሚመስለው። ወደ ሌላ ቶፒክ ስናልፍ 3.1 ሂስቶሪካል ዴቨሎፕመንት ኦፍ አቶሚክ ቲዮሪ ኦፍ ማተር። እንግዲህ ሂስቶሪካል ዴቨሎፕመንቱ ወይም ታሪካዊ እድገቱ ምን ይመስላል የአቶሚክ ቲዮሪ? የአቶሚክ ቲዮሪ ከላይ እንዳየነው በ1808 በጆሃን ዳልተን ተመሰረተ ወይም ፕሮፖዝ ተደረገ ብለናል።
ግን ከዛ በፊት የነበረው ምን ይመስል ነበረ ከዛ በኋላስ እንዴት ሆነ የሚለውን ነገር የምናይበት ክፍል ነው። Okay, a scientific theory is a well-tested broad examination of a natural phenomena. ተመልከቱ እንግዲህ ቲዮሪ ስንል ምናልባት ከዚህ ቀደም ስለ ሳይንቲፊክ ሜተድ ነገሩ እንዳይሰፋባችሁ ስለ ሳይንቲፊክ ሜተድ ስናወራ ስቴፖች አሉ ብለናል። ሳይንቲፊክ ሜተድ ላይ ያ ማለት በሳይንስ አካሄድ የሆነ ነገር ፕሩፍ ሲደረግ ሳይንቲፊክ ሜተድን ተከትሎ ነው። የመጀመሪያው ኦብዘርቬሽን አለ፣ ከዛ ኩዌሽን አለ፣ ከዛ ሃይፖቴሲስ እንሰጣለን ወይም መላምት። ያ መላምት በኤክስፐሪመንት ቼክ መደረግ አለበት። ኤክስፐሪመንት ላይ ቼክ የተደረገው ነገር ከሃይፖቴሲሳችን ጋር ማች ካረገና ትክክል ከመጣ ቲዮሪ ተደርጎ ይቀመጣል። ያም ሳይንቲፊክ ቲዮሪ ይባላል። So, scientific theory is a well tested ወይም well experimented ማለት እንችላለን። በትክክል የተሞከረ ኦኬ፣ በላብራቶሪ ውስጥ ቼክ የተደረገ ማለት ነው። broad explanation በደንብ የተብራራ ግልጽ የሆነ of a natural phenomena። ስለዚህ ሳይንቲፊክ ቲዮሪ ስንል ዝም ብሎ ቲዮሪ ብቻ አይደለም፣ ቴስት የተደረገና ብሮድሊ ኤክስፕሌን የተደረገ ነው። In everyday life, we often use the word theory to mean a hypothesis or educated guess. But a theory is a context of science, is not simply a guess. አሁን ተመልከቱ። አሁን ቲዮሪ የሚለው ነገር ወይም ጽንሰ ሐሳብ ማለት ነው ሃይፖቴሲስ ወይም ኤጁኬትድ ገስ ሊመስለን ይችላል። ግን በሳይንሱ ዓለም ስንመጣ is not simply a ገስ አይደለም ወይም የሆነ ግምት አይደለም። ግምት የምንለው ሃይፖቴሲስ ነው። ሲምፕሊ ሃይፖቴሲስ ነው ግምት። ቲዮሪ እና ሃይፖቴሲስ ይለያያሉ። ቲዮሪ ሃይፖቴሲስ ቲዮሪ ሊሆን የሚችለው መቼ ነው? ኤክስፐሪመንታሊ ፕሩፍ ከተደረገ በኋላ፣ ዌል ቴስትድ ከተደረገ በኋላ፣ ብሮድሊ ኤክስፕሌንድ ከተደረገ በኋላ ነው። So it is an explanation based on extensive and repeated experimentation. I hope this is very clear. እንግዲህ ቲዮሪ ስንል በጣም ኤክስፕሌን የተደረገ በላቦራቶሪም ሊሆን ይችላል ወይም ሌላ ቦታ ኤክስፐሪመንታሊ ፕሩፍ የተደረገ መሆን መቻል አለበት ማለት ነው ጋይስ። Because it is so well supported, a scientific theory has a very good chance of being a correct explanation for events in nature. Scientific explanation ማለት ምንድን ነው? ያው ከሳይንቲፊክ ቲዮሪ ጋር ይገናኛል። ወይም ሳይንቲፊክ ቲዮሪ ማለት ሳይንሳዊ ኤክስፕላኔሽን ያለበት ኤክስፐሪመንታሊ ፕሩፍ የሆነ ነገር ነው። ስፔሻሊ ስለምን? ስለ ናቹራል ኢቨንት ወይም ፊኖሜና። ለምሳሌ ሰማይ ለምንድን ነው ሰማያዊ የሆነ ብሎ ጥያቄ ይነሳል። መጀመሪያ ኦብዘርቬሽን አለ አይደል? አየነው። ሰማዩን ስናይ ሰማያዊ ከለር ነው ያለው። ለምን ሰማያዊ ሆነ? ኩዌሽን መጣ ማለት ነው። ከዛስ ምን እናደርጋለን? ኦኬ እንደዚህ ሆኖ ሊሆን ይችላል፣ ሩቅ ስለሆነ ሊሆን ይችላል፣ እንዲህ ስለሆነ ሊሆን ይችላል። ወይም ከከለር ጋራ ለምሳሌ የተለያዩ ከለሮች አሉ፣ ሬድ፣ ግሪን፣ የሎ፣ ብሉ፣ ብዙ ከለሮች አሉ። ለምን ሬድ አልሆነም? እንደዚህ ሆኖ ሊሆን ይችላል ብለን ሊሆን ይችላል የምንለው ሐሳብ ምንድነው? ሃይፖቴሲስ ነው ወይም መላምት ነው። ስለዚህ ሊሆን ይችላል ያልነው ነገር እውነት መሆኑን ለማረጋገጥ ኤክስፐሪመንታሊ ፕሩፍ ማድረግ መቻል አለብን። ፕሩፍ ያደረግነው ነገር ከመላምታችን ጋር እኩል ከመጣ ቲዮሪ ተደርጎ ይቀመጣል። ያውም ሳይንቲፊክ ቲዮሪ ማለት ነው። ኦኬ ቢኮዝ ኤክስፐሪመንታሊ ፕሩፍ ተደርጓል፣ ኤክስፕሌን ተደርጓል። ለምሳሌ ሰማይ ለምንድነው ሰማይ የሆነ ካላችሁ ይሄ ዌቭሌንግዝ የሚባል አለ ፊዚክስ ላይ ከከለሮች ለምሳሌ ቫይቢጎር የሚባል 7 ህብረ ቀለማት አሉ። ከ7ቱ ህብረ ቀለማት መካከል ረጅም ዌቭሌንግዝ ያለው ብሉ ከለር ነው፣ ብሉ ከለር። ስለዚህ በጣም ሩቅ ስለሆነ ከለሩ ብሉ ሆነ፣ ረጅም ዌቭሌንግዝ ስላለው። ይሄን ዲቴል ምናልባት የቶፒካችን ስላልሆነ በሌላ ርዕሰ ጉዳይ ስናወራ ላብራራ እችላለሁ ስለዚህ ጉዳይ። ሰማይ ብቻ አይደለም፣ በጣም ርቀት ያላቸው ውሃማ አካላት ውቅያኖስ ሊሆን ይችላል፣ ሐይቅ ሊሆን ይችላል፣ ከለሩ ሰማያዊ ነው። እሱ ራሱ የሆነበት ከዌቭሌንግስ ከከለሮች ዌቭሌንግስ ጋር የተገናኘ ነገር ስለሆነ በሌላ ቶፒክ እናወራዋለን እሱን። Since it is a broad explanation, it can explain many observations and piece of evidence. In other words, it can help connect and make sense of many phenomena in the natural world. ያልነው ነገር ነው እንግዲህ ናቹራል ወርልድ ላይ ወይም ይሄ በአካባቢያችን የምናየው ተፈጥሯዊ ነገር ለምን እንደዚህ ሆነ ብለን የምንጠይቀውን
የሚመልስልን ነው እንግዲህ። ኦኬ ኬሚስትሪ is a full of abstract concept that deals with the microscopic world. To explain this abstract and microscopic concept, scientists spend a lot of time and energy. አይታችኋል እንግዲህ አይዘር ማይክሮስኮፒክ ኮንሰፕት ሊሆን ይችላል ኦር አብስትራክት ሊሆን ይችላል። እሱን ነገር ኤክስፐሪመንት ለማን ነው ኤክስፕሌን ለማድረግ ሳይንቲስቶች እንቅልፍ የላቸውም። ቀን ተሌት ይሰራሉ። ብዙ ጊዜያቸውን ስፔንድ የሚያደርጉት ወይም የሚያጠፉት እዛ ጋ ነው ማለት ነው። ብዙ ያልተመለሱልን ጥያቄዎች አሉ ኔቸር ላይ። ለምን ይሄ ሊሆን ይቻለ? ለምን እንደዚህ ሆነ? ለምን ቀናቶች ይፈራረቃሉ? ለምን ይመሻል? ለምን ይነጋል? ምናምን ከኬሚስትሪ ውጭ የሆኑ ነገሮችን ሁላ ራሱ ብናይ ማለት ነው። ኬሚስትሪ ላይ ደግሞ የተለያዩ ኬሚካል ኤሌመንቶች ሪያክት አድርገው ለምን ይሄን ፕሮዲውስ ሊያደርጉ ይቻሉ የሚል ብዙ ጥያቄ ይኖረናል። ውሃ እንዴት ፕሮዲውስ ሊሆን ይቻለ የሚል ጥያቄ ሊኖረን ይችላል። ስለዚህ እነዚህን ጥያቄዎች ለመመለስ ኬሚስቶች ኦር ቶታሊ ሳይንቲስቶች ልንለው እንችላለን they spend a lot of time and energy to answer this question. Therefore, in this section, we are going to see the origin of atomic theory. ስለዚህ ስለ atomic theory እንዴት ኦሪጂኔት እንዳደረገ የምናይበት ክፍል ነው ማለት ነው። Okay. All modern scientists accept the concept of atom. But when the concept of atom was first proposed by 2500 years ago, ancient philosophers laughed at the idea. አሁን በዚህ ሞደርን በምንለው ዘመን ሁሉም ሳይንቲስቶች አቶሚክ ቲዮሪን ወይም the concept of atom የሚለውን ሐሳብ አክሴፕት ያደርጋሉ። ማንኛውም ሳይንቲስት አክሴፕት ያደርጋል የአተምን ኮንሰፕት። ያ ማለት ኤቭሪ ማተር ኮምፖዝ የተደረገው ወይም የተሰራው ከአተም እንደሆነ ሁሉም ሳይንቲስቶች አክሴፕት ያደርጋሉ። ግን ከ2500 በፊት ያ ማለት ኦልሞስት በ400 ቢሲ አካባቢ የአንሸንት ግሪካውያንና ኢንዲያዎች ይህን አይዲያ የአተምን አይዲያ ይዘው ሲመጡ ብዙ ፊሎሶፈሮች ስቀውባቸው ነበረ። የማይመስል ነገር ነው። ምክንያቱም ኤክስፐሪመንታሊ ፕሩፍ ያልተደረገ አዲስ አይዲያ አዲስ ኮንሰፕት ስለሆነ ብዙዎች አክሴፕት ያደርጉትም ነበር። rather they laughed at them. It has always been difficult to convince people about the existence of things that are too small to see. We will spend some time considering the evidence or observation that convince scientists of the existence of atoms. እንግዲህ በጣም ቬሪ ስሞል የሚባሉ ኦብጀክቶች መኖራቸውን ለማስረዳት ወይም ለማስገንዘብ ወይም to convince this idea is very difficult ወይም ከባድ ነበር። ለምሳሌ not only atoms ሌሎችም አሉ። ሴል ለምሳሌ ሴል እንተውና ማይክሮ ኦርጋኒዝም የሚባሉት ለምሳሌ በአይን የማይታዩ ረቂቅ ተህዋሲያን የሚባሉት በሽታ ያመጣሉ። ለምሳሌ እንደ ባክቴሪያ፣ ቫይረስ እና የመሳሰሉ ጀርሞች። አሁን ስለነሱ ነገሮች በቅርብ ጊዜ ነው ቅና የተገኘው እንጂ በቃ ቶታሊ በሽታ ቢይዘን እንደምንለው ከፈጣሪ ጋር ነው ነገሩን የምናያይዘው። ማለት ለምሳሌ አንድ ሰው በሆነ ባክቴሪያ ቢያዝ ለምሳሌ ቲቪ ቱበርክሎሲስ ማለት ነው። እሱ ጀርም ነው መጀመሪያ መነሻው። ስለዚህ እሱ ጀርም አለ ቢባል ማንም አያምንም። የፈጣሪ ቁጣ ነው ወይም እንደዛ። ለምሳሌ ኤችአይቪ ኤዲስ ቫይረስ ነው። ኤችአይቪ የተባለ ቫይረስ ሂውማን ኢሚኖ ቫይረስ የሚባል ቫይረስ ነው። ቫይረስ መሆኑ የታወቀው አሁን ሞደርን ላይ ስላለን ስለ ጀርሞች እውቅና ስለተገኘ እንጂ ከዛ በፊት ምንድነው የፈጣሪ ቁጣ ነው የሚባለው። ገብቷችኋል? ስለዚህ በጣም ቬሪ ስሞል የሆኑ ኦብጀክቶች አሉ ብሎ ለማሳመን እጅግ በጣም ከባድ ነው። ስፔሻሊ የሳይንሱን ዓለም ላልተማረው ማህበረሰብ ማሳወቅ ትንሽ ከበድ ይላል። በዛ ዘመን እንግዲህ ወይም በጥንት ጊዜ ስለ አቶሚክ ቲዮሪ ሐሳቡ ሲመጣ ብዙ ሰዎች አክሴፕት ለማድረግ ይከብዳቸው ነበር። ኦኬ ሂር ኢንዲቪዚብል አተም ኢንዲቪዚብል አተም እንግዲህ አተምን አይዘር ዲቪዚብል ኦር ዲቪዚብል ይከፈላል ወይም አይከፈልም የሚባል ሁለት ጎራ አለ። ያ ማለት መጀመሪያ አተም የሚለው ሐሳብ ምንድነው ብለናል? አንካቴብል ወይም ኢንዲቪዚብል ሊከፋፈል ሊቆራረጥ የማይችል ብለው የሚያምኑ ወገኖች አሉ። ሌሎች ደግሞ አይ ካቴብል ነው ሰብ አቶሚክ ፓርቲክሎች አሉ ወይም አተም መቆራረጥ ይችላል ብለው የሚያስቡ ሌላ ጎራዎች አሉ። ስለዚህ እንየው። ኦኬ Greek philosophy was emerged early in the 6th century BC.
centered in the city of Miletus on the Ionian coast in Asia Minor, now called Turkey. እንግዲህ የግሪክ ፊሎዞፈሮች በጥንት ጊዜ ስለ ብዙ ሳይንሳዊ ነገሮች ስፔሻሊ አሁን ላይ ሳይንስ ብለን አክሴፕት ያደረግነውን ነገር ያኔ ብዙ ነገር ያውቁ ነበር። ስለ ጠፈር ብዙ ያውቁ ነበር። ስለ ማይክሮ ኦርጋኒዝም ያውቁ ነበር። ስለ አተም ኢቭን አሁን ስለምንዋረው ነገር ያውቁ ነበር። ግን ኤክስፐሪመንታሊ ፕሩፍ ስላልተደረገ የተወሰኑ ወገኖች ብቻ ናቸው አክሴፕት የሚያደርጉት እንጂ ብዙዎቹ እንደ ሞኝ ነበር የሚቆጥሯቸው ማለት ነው። ስለዚህ ይሄ እዛ አካባቢ የተቀመጠው ነገር ግሪኬት እንደምትገኝ በጥንት ጊዜ የነበረችው ግሪክ ወይም አሁን ላይ ቱርክ የምትባለው አካባቢ ላይ የሚገኝ ለማለት ነው ቦታ። In the middle of the 5th century BC, when before Christ, an ancient Greek philosopher, Empedocles, taught that all materials are made up of 4 things called elements like earth, air, water and fire. አሁን በአምስተኛው መቶ ክፍለ ዘመን ቢፎር ክራይስት ወይም ከክርስቶስ ልደት በፊት በአምስተኛው ክፍለ ዘመን አንድ የግሪክ ፊሎሶፊ ነበረ። ኤምፔዶክለስ የሚባል ፊሎሶፈር። እሱ ምን ብሎ ያስተምራል? እያንዳንዱ ማቴሪያል ወይም ሁሉም ማቴሪያሎች ከአራት ነገሮች ተሰርተዋል። እነዚህም ኤሌመንትስ ይባላሉ አለ። እነዚህ ኤሌመንቶች እነማን ናቸው ካል ከመሬት፣ ከአየር፣ ከውሃ እና ከእሳት። ያ ማለት ለምሳሌ ምን አለ መሰላችሁ? እዚህ ጋር ስፔሻሊ ሃይማኖታዊ አስተምሮ ነው። ለምሳሌ የሰው ልጅ ከምን ተሰራ ስንል ከአራት ባህሪያት ስጋና ከሶስት ባህሪያት ነፍስ ወይም አጠቃላይ ከሰባት ነገሮች እንደሚባለው ማለት ነው። ወይም ብዙዎቻችን የምንረዳው ሰው ለምሳሌ ከአፈር፣ ከአየር ወይም ከንፋስ ማለት ነው አየር ስንል ከውሃና ከእሳት ተፈጠረ የሚል እንትን ያለ የሰው ልጅ እንዴት እንደተፈጠረ ማለት ሶ በዛም ጊዜ የፊሎሶፈር ማንኛውም ማቴሪያል ከነዚህ ከአራት ነገሮች ከአፈር፣ ከንፋስ፣ ከውሃና ከእሳት ተሰራ ብሎ ያስተምር ነበር። ይሄ ደግሞ ቶታሊ አተም የሚባለውን አይዲያ ምን ይላል አክሴፕት አያደርግም ማለት ነው። ወደ ፕላቶ ስንመጣ ስቱደንት ኦፍ ሶክራተስ ኤንድ ቲቸር ኦፍ አርስቶትል። አሁን ተመልከቱ፣ እነዚህ ሶስት ፈላስፎች ግሪክ ላይ ያሉ ሶክራተስ፣ አርስቶትል እና ፕላቶ የሚባሉ ሶስቱ ግሪክ ላይ የሚታወቁ ዋና ፊሎሶፈሮች ወይም ፈላስፋዎች ናቸው። ፕላቶ የማን ተማሪ ነበረ? የሶክራተስ ኤንድ ኤ ቲቸር ኦፍ አርስቶትል። ስለዚህ ሶክራተስ አለ፣ ፕላቶ አለ፣ አርስቶትል አለ በእድሜ ስናስቀምጣቸው ማለት ነው። ኦኬ ሶክራተስ ፈርስት ላይ አለ። ሶክራተስ፣ ፕላቶ እና አርስቶትል በቅደም ተከተል ያዟቸው። አዶፕትድ ኤምፔዶክለስ theory and coined the term element to describe these four substances. His successor Aristotle, የማን successor? የዚህ ማለት ነው የፕላቶ also adopted the concept of four elements. He introduced the idea that element can be differentiated based on properties such as hot versus cold, wet versus dry. እንግዲህ ቅድሙ አይዲያ ላይ የሆነ ነገር ጨመሩበት እዚህ ኤሌመንትስ ከሚባሉት ከአራቱ ማለት ነው። For example, heating clay in an oven could be thought of as driving of water and adding fire, transferring clay into a pot. አይታችኋል? አሁን ነው ተመልከቱ እንዴት ብለው እንደሚያስቡ። ክላይ አለ ወይም ሸክላ አፈር ምንለው። ሸክላ አፈሩን በማሞቅ ወደ ምን ቀየር ነው? ወደ የሚሰራ ነገር ኦኬ፣ ወይም ወደ ፖት ማለት ነው። ወይም ወደ ድስት፣ ሸክላ ማን ነው እንስራ ምናምን የሚባሉ ከሸክላ የሚሰሩ ነገሮች አሉ። ስለዚህ ክላይ አለ ወይም ሸክላ አፈር አለ። እሱን ሸክላ አፈር በውሃ አድርገን በእሳት ስናረገው ምን እየጨመርንበት ነው? ውሃ የሚባለው ነገር አለ። በእሳት ስንለበልበው እሳት ጨመርንበት። እሳቱ ጋር ደግሞ አየር አለ አይደለም ይነደው። ስለዚህ ወደ ፖት ተቀየረ። ሶ ያ ፖት የተሰራው ከውሃ ነው። ራሱ ፖቱ ማን ነው? ክላዩ አፈር ነው። ፋየር አለ። ስለዚህ እንደዚህ ነው የሚያስቡት የነበረው during that time. Similarly, water, either cold or wet, falls from the sky as a rain, and air
hot or wet cools down? አይታችኋል ሐሳባቸው እንዴት እንደሚያስቡ በዛ ጊዜ የሆነ ማተር እንዴት እንደተሰራ ለምሳሌ ፖት እንዴት እንደተሰራ ክሊር ላድርግላችሁ እዚህ ላይ በእነሱ አስተምሮ ማለት ነው። ማቴሪያሎች የሚሰሩት ከአፈር፣ ከንፋስ፣ ከውሃና ከእሳት ከሆነ ፖት ማቴሪያል ነው። እንዴት ነው ፖት የተሰራው? ፖት የተሰራው መጀመሪያ ከአፈር እሱም ክሌይ የሚባለው የሸክላ አፈር የምንለው ከዛ እሱን በእሳት እናስመተዋለን። ፋየር የሚል ነገር ጨመር። ከዛስ ሸክላው ብቻውን አይሰራም። በውሃ ምን መደረግ አለበት? መቦካት አለበት። ስለዚህ ዋተር ጨመርንበት። ዜን ዋተር ጨምረን በፋየር ነው እንትን ያልነው። ስለዚህ በፋየር እንትን ታልን በኋላ በአየር ምን መሆን አለበት? መቀዝቀዝ መቻል አለበት። ስለዚህ አራቱን ነገሮች የያዘ ማለት ነው ይሄ ፖት። እርዝ ምንለው ወይም አፈር ለማለት ነው፣ ወይም ሶይልን በለው። አፈሩ ራሱ ሸክላ አፈሩ ነው፣ ክላይ ሶይል። አየሩ እንደማቀዝቀዣ የተጠቀምነው ነው። ዋተሩ ሸክላ አፈሩን ለማቡካት ነው። ፋየሩ ደግሞ ለማድረቅ የምንጠቀመው ነው እሳቱ። ስለዚህ በዚሁ የተሰራ ብለው ነው የሚያምኑ ማለት ነው። እዚህ ጋር ያለው ነገር እንግዲህ ይሄን ነው የሚመስለው። The Greek concept of four element existed for more than 200 years እንግዲህ ለ200 ዓመታት ያክል ይህ አይዲያ ቆየ ማለት ነው በዚህ አይነት አስተምሮ። እዚህ ላይ ያለው አይዲያ እንግዲህ ጠቅለል ስናደርገው የሶስቱ አይዲያ ነው ማለት እንችላለን። የፕላቶ፣ ሶቅራጥስ እና አርስቶትል ሶስቱ እርስ በርሳቸው አንዱ ያንዱ መምህር አንዱ ያንዱ ተማሪ ናቸው። ሶስቱ ማለት ነው ፕላቶ፣ ሶቅራጥስ እና አርስቶትል የሚባሉ ተማሪዎች። ከዛ በኋላ ከ200 ዓመት በኋላ ሌላ አዲስ ሐሳብ መጣ። ዴሞክራተስ የሚባል ሌላ ፊሎሶፈር መጣ። from 460 up to 370 BC ነው የኖረው። was a Greek philosopher born in Abdera in the northern of the Greece. Democritus was a student of Lycopus who proposed the atomic theory of matter. አይታችኋል። ዴሞክራተስ የማን ተማሪ ነበረ? የሊዮሲፓስ የሚባል ሰው ተማሪ ነበረ። ይህ ሰውዬ ምንድን ያደረገው ካል የመጀመሪያውን አቶሚክ ቲዮሪ ፕሮፖዝ ያደረገው ነው፣ አቶሚክ ቲዮሪ ኦፍ ማተር። There is a little documentation on the philosophy of Lycopus. It was Democritus who elaborated extensive works on his theory on the atomic structure of the physical world of the universe and of the void of space. Although Democritus was a philosopher, he is including among the lists of great pioneers of physics and chemistry of the 19th and 20th century. እንግዲህ ዲሞክራተስ የሚባል ሰው አሁን ላይ እንደ ሞደርን ወርልድ ላይ የሚጠቀሙት አይዲያዎችን ጨምሮ ያፈለቀ ሰው ነው ወይም ፈላስፋ ነው ማለት እንችላለን። ይሄ ፊሎሶፈር ወይም ዴሞክራተስ የሚባለው ማለት ነው። ስፔሻሊ በ19 እና 20 ሴንቸሪ ፊዚስቶች እና ኬሚስቶች የሱን አይዲያ እያጎሉለት ነው የመጡ ማለት ነው። This is because many of his teaching on the structure of matter were demonstrated by scientists over 2000 years after his death. አይታችኋል። እሱ ከሞተ ኦልሞስት 2000 ዓመት አልፎታል። ግን 2000 ዓመት እኮ አልፎት በ19ኛው እና በ20ኛው መቶ ክፍለ ዘመን ፊዚሺያኖች እና ኬሚስቶች የሱን አይዲያ ነው እያጠናከሩ የመጡት ማለት ነው። ስፔሻሊ ስለ አተም ወይም ስለ አቶሚክ ቲዮሪ ማለት ነው። Democritus taught the theory of atomism, which held the belief that indivisible and indestructible atoms are the basic component of all matters in the universe. Thus, word atom is derived from the Greek atomos, meaning indivisible. አሁንም ዲሞክራተስ የሚባለው ሰው ስለ አተም ቢያምንም አተም ግን ምንድነው ብሎ ነው የሚያስበው? ኢንዲቪዚብል ወይም አንካቴብል፣ ሊቆራረጥ የማይችል ሊከፋፈል የማይችል ሰብ አቶሚክ ፓርቲክል የሚባል ነገር የለም። አተም ነው፣ ከሱ በታች የሚወርድ ነገር የለም ብሎ የሚያስብ ነበረ ማለት ነው። ማን? ዲሞክራተስ። እንግዲህ ከላይ ጀምረን ከፕሉቶን በፊት የነበረ ሌላ ሰው አለ፣ ኤምፖዶክለስ የምንለው ሰው። ከሱ ጀምረን ነው አሁን ቲዮሪውን እንዴት ዴቨሎፕ እንዳደረገ፣ ምክንያቱም the development of atom theory የሚል ቶፒክ እያንቀሳቀስን ስለሆነ ማለት ነው። ኦኬ እዚህ ጋር እንግዲህ ተመልከቷቸው። እነዚህ ሰዎች
ፍሮም ሌፍት ቱ ራይት የመጀመሪያው ይሄ እዚህ ላይ የምታዩት ዴሞክራተስ ማለት ይሄ ነው። ኤንድ ሊሶፐስ የሚባለው ደግሞ ይሄኛው ነው ማለት ነው። በሐውልት ተሰርቶላቸው ያለበት ሁኔታ About 2,500 years ago, early Greek philosophers believed that entire universe was a single huge entity. ከ2500 ዘመን በፊት የጥንት ግሪክ ፈላስፎች ምን ብለው ነው የሚያስቡት? ዩኒቨርስ ሲንግል እንደሆነ እንዲሁም ሂውጅ እንዲሁም በአንድ የተያያዘ አይነት እንደሆነ አድርገው ያስባሉ። in other words everything was one ምንም የተበታተነ ነገር የለም አንድ ነው ብለው ያምናሉ። they believed that all object, all matter and all substance were connected as a single big and unchangeable thing. አይታችኋል? every matter, every substance, every object connected ነው ወይም የተያያዘ አንድ ነው ማለት። ለምሳሌ እኔ ያለው አጠገቤ ላይ የሆነ ኦብጀክት ቢኖር እኔና ያ ኦብጀክቱ ኮኔክት ያደርግንን በሆነ ነገር አንድ ላይ ያ ብቻ ሳይሆን እኔ ያለውበት አካባቢ ከኔ ጋር ኮኔክት ያደረገ ነው። ኢቭን እናንተ ያላችሁበት ጋር ሁላ ኮኔክት አድርግ ያለው አይነት ነገር ነው እሳቤው። ከ2500 ዓመት በፊት የነበሩ የግሪክ ፈላስፎች የሚያስቡት ነው። around 440 BC ሊዩስፐስ of the Miletus originated the atom concept. የሰው ለመጀመሪያ ጊዜ ይሄ ሊዩስፐስ የሚባለው የምንን ሐሳብ አመጣ? አተም የሚባለውን ኮንሰፕት አመጣ። he and his pupil Democritus from 460 up to 371 of Abdera refined and extended in the future year. እንግዲህ ሊዩስፐስ አለ። የሊዩስፐስ ተማሪ ሆነው ደግሞ ማን አለ? ዴሞክራተስ አለ። ስለዚህ የአቶሚክ ቲዎሪን እያጠናከሩት መጡ ማለት ነው። The work of Leucippus and Democritus was further developed by Epicurus. እነዚህ ሁላ ግሪካውያን ናቸው እንግዲህ who made the idea more generally known. አሁን ሞር ምን እያለሆን ዴቨሎፕ እያደረገ መጣ፣ እየጠነከረ እያደገ አይዲያው አክሴፕታንስ ወደሚያገኝበት ሐሳብ እየገቡ መጡ። Aristotle from 384 up to 322 BC quoted both of them extensively in arguing against their idea. 05 major points to their atomic idea. እዚህ ላይ እንግዲህ አርስቶትል ምን ማድረግ ጀመረ? እነዚህን ሰዎች አይዲያቸውን አርጊው ማድረግ ጀመረ። አርጊው ማለት እንግዲህ ሐሳባቸውን መቃወም ማለት ነው፣ ወይም ከነሱ ሐሳብ ጋር አብሮ አለመሄድ ማለት ነው። ኦኬ there are 5 major points to their atomic idea. እንግዲህ ከአቶሚክ አይዲያቸው ጋር የተገናኘ 5 አይዲያዎች አሉ። እዚህ ጋር 5 ሜጀር ፖይንቶች ወይም ነጥቦች ማለት ነው። እዚህ ላይ የምታዩቸው 5 ፖይንቶች አሉ። እነዚህን 5 ፖይንቶች አጠር አድርገን ለማየት እንሞክር። The first point, all matter is composed of atoms which are a bit of matter too small to be seen. Thus atoms cannot be further split into smaller portions. ተመልከቱ። ማንኛውም ማተር ኮምፖዝ የተደረገው ከምንድን ነው? ከአተም ነው። የአተም በጣም ስሞለር ነው። ከአተም በታች የሆነ ምንም ነገር የለም ብሎ ያምናል። አተም ግን በአይን መታየት አይችልም ይለናል። Democritus reasoned that if matter could be infinitely divisible, it was also subjected to complete disintegration from which it can never be put back together. አሁን ተመልከቱ። አይቆራረጥም አይከፋፈልም ብሎ ያመነበት ዋነኛ ምክንያት ኢንፋይናይትሊ ዲቪዚብል ቢሆን ኑሮ መመለስ አንችልም ነበር። አሁን ማተር ኮምፖዝ የተደረገበት ነገር ያ ማለት አተም ማለት ነው። ኢንፋይናይትሊ ዲቫይድ የሚያደርግ ቢሆን ኑሮ መጨረሻ ላይ ወደ ነበረበት መመለስ አንችልም አይነት ነገር ነው ሐሳቡ። ስለዚህ አተም የሚለው ነገር አንከቴብል ካት ሊደረግ የማይችል ከሚል የመጣ ነው። ያ ማለት እዚህ ጋር እንደምታዩት ኤ እና ቶምስ የሚላለ ቶምስ ማለት ከት ማለት ነው በግሪክ። ኤ ደግሞ አፍራሽ ነው ኖት ማለት ነው። አቶምስ ሲል ሊከፋፈል የማይችል አንከቴብል indivisible እንደማለት ነው። This is the first point. When we come to the second point, there is a void which is an empty space between atoms.
ሉስፐስ believed in the existence of an empty space between atoms ምንድነው የሚያስቡት? ሁለተኛው ፖይንት ላይ ስንመጣ በአተሞች መካከል ክፍት ቦታ አለ ወይም ፍሪ ስፔስ አለ። Given that all matter is composed of atoms, then all change must be as a result of the movement of atom. እንግዲህ እያንዳንዱ ማተር ቼንጅ የሚያደርገው ኦኬ በአቶሚክ ሙቭመንት ምክንያት ነው። ሙቭ የሚያደርጉት ለምንድን ነው ካል ደግሞ ፍሪ ስፔስ ስላለ ወይም ቮይድ የሆነ ቦታ ስላለ ብለው ያምናሉ። However, to move there must be a void, a space entirely empty of matter through which atoms can move from place to place. ባጭሩ ጠቅለል ሳረግላችሁ ሁለተኛው ሐሳብ በአተሞች መካከል ለምሳሌ አንድ ኤሌመንት እንውሰድ። ሶዲየም የተባለ ኤሌመንት ቢኖር ኮምፖዝ የተደረገው ከሶዲየም አተም ነው። ሶዲየም አተሞች በአተሞች መካከል ፍሪ ስፔስ አለ። ስለዚህ የሶዲየም ሜታል ቼንጅ ወይም ለውጥ ፍሪ ስፔስ ስላለ አተሞች ሙቭ ስለሚያደርጉ ስለሚንቀሳቀሱ ነው ብለው ብሊቭ ያደርጋሉ ማለት ነው። ኦኬ this is the second point። ሁለተኛው ፖይንት ይሄ ነው። Atoms are completely solid. የሶስተኛው ሐሳብ አተም ምንድነው? completely solid ነው። This means there can be no void inside an atom itself. አሁን ይዩት ከላይኛው ጋር እንዳይምታታባችሁ። ሌላኛው ስፔስ አለ ስንል ነበር የቆየን። አሁን ደግሞ no void no space እያልን ነው አይደል? እዚህኛው ላይ ኤምፕቲ ስፔስ አለ ስንል በአተሞች መካከል ነው። በአንዱ አተም እና በሌላኛው አተም መካከል ነው ኤምፕቲ ስፔስ አለ ስንል። እዚህኛው ግን አተም ራሱ ጋር ለምሳሌ አንድ ሲንግል አተም አለ አይደል? አተሙ ሶሊድ ነው። ውስጡ ላይ ምንም አይነት ነገር የለውም። ፍሪ ስፔስ የለም። ኮምፓክት የሆነ ነገር ነው። ከውቷቸዋል የሁለቱ ሐሳብ ልዩነት። የመጀመሪያው ሁለተኛው ላይ ያለው ምንድነው? በአተሞች መካከል ፍሪ ስፔስ አለ ወይም ቮይድ ስላለ አተሞች ሙቭ ያደርጋሉ። ሙቭ ሲያደርጉ የአንዱን ማተር ስትራክቸር ወይም ሁኔታ ይቀይራሉ። አንዷ አተም ግን ባይሰልፍ ሶሊድ ነች። ያ ማለት ምን ልበላችሁ ግልጽ ለማድረግ ያክል ለምሳሌ የሆነ ፍራፍሬ ውሰድ ውስጥ የሆነ ብርቱካን ውስጡ ላይ ምን አለ? ዘሩ አለ ውስጥ ያሉ ዘሮች ማለት ነው። አሁን በአንዱ ዘርና በሌላኛው ዘር መካከል ለምሳሌ አንድ ብርቱካን ላይ በአቬሬጅ 10 ፍሬዎች ምናምን ልናይ እንችላለን። አሁን በፍሬዎቹ መካከል ስፔስ አለ። ግን አንዷ ዘር ላይ ወይም አንዷ ፍሬ ላይ ውስጧ ኮምፓክት የሆነች ነች ወይም ሶሊድ ነች። በዛው የተረዱት። አራተኛ atoms are homogeneous with no internal structure. The absolute solidity of the atom also leads to the notion that atoms are homogeneous or same all the way through. Otherwise, another way to express this atom would have no internal structure. ባጭሩ አተሞች ተመሳሳይ ናቸው፣ ሆሞጂኒየስ ናቸው፣ ኢንተርናል ስትራክቸር የላቸውም። ቅድም ላይ ሶሊድ ነው ብለናል። የሆነ ሶሊድ ነው እንግዲህ ስትራክቸሩ አይዘር ክብ ሆኖ ሰርኩላር ይሁን ምን ይሁን የተጠቀሰ ነገር የለም እስካሁን። ግን ሶሊድ ነው፣ ሆሞጂኒየስ ነው። አንደኛው አተም ከሌላኛው አተም ጋር ምን አይነት ነው? ተመሳሳይ ነው ማለት ነው። ስለዚህ አራተኛውን በዚህ መንገድ እንረዳና አምስተኛው ፖይንት ላይ ስናልፍ atoms are different in their size, shape and weight. ቀድም ላይ ሼፑ አልተጠቀሰም ሰርኩላር ይሁን አይሁን ብያችሁ ነበር። እዚህ ላይ ጠቀሰው ምን አይነት ነው አለ? ሼፑ ይለያያል። ስለዚህ ሰርኩላር ላይሆን ይችላል። ሰርኩላር ከሆነማ ሁሉም አተሞች ሰርክል ባይዘው ተመሳሳይ ነው አይደል? ሁሉም ሰርክል ሳይዙ ይለያይ እንጂ። ስለዚህ በሼፕ ይለያያል ማለት ነው። በሳይዝም ይለያያል። በሼፕ በዌት ይለያያሉ ማለት ነው አተሞች። ዲሞክራተስ then reasoned that change occur when the many atoms known as the atom in an object were reconnected or recombined in different way. Democritus even extended this theory, suggesting that there were different varieties of atoms with different shape, size and mass. ባጭሩ እዚህ ጋር የምንገነዘበው ነገር አምስተኛው ላይ ያለው ፖይንት አንድ አተም ከሌላኛ አተም ጋራ በምን ይለያል? በሳይዝ፣ በሼፕ፣ በማስ ወይም በዌት እንደሚለያይ አረጋግጧል ማለት ነው። ከዛ እዚህ ጋር ምን ይለናል? according to Democritus, other characteristics like color, taste did not reflect the property of
the atoms themselves, but rather resulted from the different ways in which the atoms were combined and reconnected or connected simply. ስለዚህ ከሼፕ ሳይዝ እና ዌት ውጪ ከለር እና ቴስት አለ። ከለር እና ቴስቱ የአንድን አተም ባህሪ ዲስክራይብ ሊያደርግ አይችልም። በዋናነት የሚገልጹት ላይ ያሉት ነገሮች ናቸው። ሼፑ፣ ሳይዙ እና ማሱ ማለቱ ነው። The generally accepted atomic model of Democritus is called solid sphere. solid sphere ሞዴሉ ምን አይነት ነው? የዴሞክራተስ ካል ሶሊድ ስፌር። ስፌር ማለት ልክ እንደ ኳስ አይነት ቅርጽ ያለው ማለት ነው። እንደ ኳሱ ነው። ኳስ ውስጡ ክፍት ነው፣ ግን ውስጡ ሙሉ የሆነ ለምሳሌ ሙሉ የሆነ ስፌር የከረምቡላ ሊሆን ይችላል፣ ወይም የፑል ኳስ እንደዛ አይነት ማለት ነው። However, since Aristotle and other prominent thinkers of the time strongly opposed their idea of the atom, their theory was disintegrated and essentially buried until the 16th and 17th century. እንግዲህ ምንም እንኳ ዴሞክራተስ ይህን ሀሳብ ያምጡት እንጂ በእነ አርስቶትል አክሴፕት የሚደረግ አይዲያ አልነበረም እስከ 16ኛው እና እስከ 17ኛው መቶ ክፍለ ዘመን ገደማ ማለት ነው። In time, Lavoisier innovated the 8th century experiments, accordingly measured all substances involved in the burning process, proving that when substances burn, there is no net gain or loss of weight. አሁን እንግዲህ ይሄ ነገር የሆነው በ16ኛው እና በ17ኛው መቶ ክፍለ ዘመን ስፔሻሊ በ18ኛው መቶ ክፍለ ዘመን የሆነ ሰው ኤክስፐሪመንት የሚባለው ነገር አመጣ። የሆነ ሰብስታንስ በርን ሲያደርግ ኖ ኔት ጌን ኖ ኔት ሉዝ ኦፍ ዌት፣ ወይም ክብደቱ አይቀንስም አይጨምርም ማለት ነው። Lavoisier established the science of the modern chemistry, which gained greater acceptance. አሁን ይህ ሀሳብ እንግዲህ አንድ ሰብስታንስ በርን ሲያደርግ ምንድነው ዌቱ አይቀንስም ዌቱ አይጨምርም የሚለው ሀሳብ ምን ይላል ለመሰላችሁ? በሞደርን አቶሚክ ቲዮሪ ማስ ኢዝ ናይዘር ክሬትድ ኖር ዲስትሮይድ ወይም ኮንዘርቬሽን ኦፍ ማስ ማለት ነው። ዱሪንግ ኬሚካል ሪአክሽን፣ በኬሚካል ሪአክሽን ጊዜ ማስ አይጨምርምም አይቀንስም እንበልና ለምሳሌ የሆነን ሰብስታንስ እናቃጥለው፣ ወይም የሆነ ለምሳሌ ወረቀት ክብደቱ አለ መጀመሪያ፣ በኋላ ስናቃጥለው መጀመሪያ ከነበረው ዌት ጋር ተመሳሳይ ነው። ምናልባት እኛ ስናየው ቀንሶ ሊመስለን ይችላል፣ ግን በጭስ ምናምን አማካኝነት የሚወጣው መታሰብ መቻል አለበት ማለት ነው። ኦኬ This is because of the effort of John Dalton, who modernized the ancient Greek ideas of the element, atom, compound, and molecule. Dalton also provides a means of explanation chemical reaction in the quantitative term ይላል። እንግዲህ የግሪኮችን የአንሸንት ሀሳብ በጆን ዳልተን አማካኝነት ሞደርናይዝ ሊሆን ይችላል ወይም ሊዘምን ይችላል። ስፔሻሊ ስለ ኤሌመንት የነበራቸው አይዲያ፣ ስለ አተም፣ ስለ ኮምፓውንድ፣ ስለ ሞለኪውል የነበረው አይዲያ በጆን ዳልተን ሞደርናይዝ መሆን ችሏል ይለናል ማለት ነው። ኦኬ እዚህ ጋር ድሮባክስ ኦፍ ዘ ኤርሊ ግሪክ ፊሎሶፈር፣ ድሮባክ ወይም አክሴፕት የማይደረገው ሀሳባቸው ወይም ችግራቸው ምን ነበረ? አሁን ስለ አቶሚክ ቲዮሪ ለምሳሌ ስፔሻሊ ዴሞክራተስ ስለ አቶሚክ ቲዮሪ ፕሮፖዝ ሲያደርግ የነበረበት ችግር ምንድን ነው? ወይም መጥፎ ጎኑ ምን፣ ደካማ ጎኑ ምን ነበረ ለማለት ነው ድሮባክ ስንል። The early Greek philosopher tried to understand the nature of the world through reason and logic, but not through experiment and observation. አሁን ዋናው እንግዲህ ችግር ምን መሰላችሁ? በጥንት ፈላስፎች ስፔሻሊ በግሪክ ፈላስፎች ላይ አክሴፕት የሚደረገው ነገር ሪዝኒንግ ኤንድ ሎጂክ ነው፣ ምክንያታዊነት እንጂ ኤክስፐሪመንት ወይም ኦብዘርቬሽን አይደለም። ሪዝን ታቀርባለህ፣ ያን ሪዝን በሎጂክ አንጻር ምላሽ መስጠት ነው እንጂ ኤክስፐሪመንታሊ ፕሩቭ ላድርገው ኦብዘርቬሽን ይሄን ይመስላል አይታሰብ። ስለዚህ ኤክስፐሪመንት እና ኦብዘርቬሽን ደግሞ የሳይንቲፊክ ሜተድ ላይ ያሉ ዋና ነገሮች ናቸው። As a result, they had some very thought-provoking idea, but they felt no need to justify their idea based on life experience. In a lot of way,
you can think of the Greek philosophers as being the thought and no action. It is truly amazing how much they achieved using their mind, but because they never performed any experiments, they missed or rejected a lot of discoveries that they can have made otherwise ይላል። እንግዲህ ጠቅለል ስናደርገው እዚህ ላይ የተቀመጠው ሀሳብ ምን ለማለት ነው? የግሪክ ፊሎሶፈሮችን አለማድነቅ አይቻልም። ምክንያቱም የመጀመሪያውን ሀሳብ በዛ ዘመን በጨለመው ዘመን ይህን ሀሳብ ስላፈለቁ፣ ከዛ በተጨማሪ በሪዝን እና ሎጂክ ማመናቸው የሆነ ያሰቡት ነገር ሪጀክት ይደረግ ወይስ ይቀጥል አክሴፕት ይደረግ የሚባለው ነገር በእነሱ ጊዜ ይሄ ነገር አልነበረም። ምክንያቱም ኤክስፐሪመንት አልነበረም። ኤክስፐሪመንት ደግሞ አገልግሎቱ የሆነን ሀሳብ ሪጀክት እና አክሴፕት ለማድረግ የሚረዳ ነገር ስለሆነ ማለት ነው። እኔ የሆነ ነገር አሰብኩ፣ ኤክስፐሪመንታሊ ቼክ አደርገዋለሁ። ትክክል ከሆነ አክሴፕት አደርገዋለሁ፣ ካልሆነ ሪጀክት አደርገዋለሁ። ግን ይሄ ነገር በእነሱ ጊዜ አልነበረም። ይሄ ልክ እንደ ድሮባክ መወሰድ ይችላል ማለት ነው። Greek philosophers dismissed Democritus' theory entirely. Sadly, it took us over 2 millennia before the theory of atoms as they are known today was fully appreciated ይላል። እንግዲህ የግሪክ ፊሎሶፈሮች የዴሞክራተስን ሀሳብ አልተቀበሉትም ነበር። ሳይቀበሉት ለምን ያህል ዓመት ቆየ? ለ2 ሚሊኒያ ወይም 2 ሚሊኒየም ማለት 2000 years ማለት ነው። ኦልሞስት ለ2000 ዓመታት ያክል አክሴፕት ሳይደረግ ቆየ። ከዛ በሞደርን ዋይ ከና ጆሃን ዳልተን በኋላ የዴሞክራተስ አይዲያ አክሴፕታንስ አግኝቶ አሁን ዋይድሊ እየተጠቀምንበት እንገኛለን ማለት ነው። ኦኬ ብዙ ጊዜ ፈይተናል። ኦልሞስት ወደ 40 ደቂቃ የሚሆን የመጀመሪያው ፓርት እንግዲህ ይሄንን ይመስላል። አተም እንዴት አቶሚክ ቲዮሪ እንዴት ዴቨሎፕ እንዳደረገ ከመጀመሪያው ከግሪክ እና ከኢንዲያን ፊሎሶፈሮች ጀምሮ እስከነ ጆሃን ዳልተን ድረስ ያለው ነገር ይሄን ነው የሚመስለው። ምናልባት ወደ ታች ደግሞ ስለ አተም አጠቃላይ ዲቴል ነገር ይኖራል። ስለዚህ የዛሬው ይሄን ይመስል ነበረ። በሚቀጥለው ፋንዳሜንታል ሎስ ኦፍ ኬሚካል ሪአክሽን የሚል ነገር ይኖረናል። እንግዲህ ይሄ እስካሁን ያየነው ነገር ክሊር እንደሆነላችሁ ተስፋ አደርጋለሁ። በዋናነት እንግዲህ ስለ አተም እነ አርስቶትል እነ ዴሞክራተስ ናቸው ብዙ የተሳተፉበት በጥንቱ ጊዜ ማለት ነው። አሁን ደግሞ እነ ጆሃን ዳልተን ብዙ ነገር ብለዋል። ምናልባት እዚህ ጋር እንግዲህ ከኦልድ ቡኩ ጋራ የተወሰነ ይለያያል። የተወሰነ ሳይሆን ብዙ ነገር ይለያያል። እዛ ብዙ ነገሮችን ያብራራል። ምናልባት ወደ ታች ሊኖር ይችላል፣ እርግጠኛ አይደለሁም። ካለ ያየነው እየተመማርን የምናልፍ ይሆናል ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ አሁንም ላይክ እና ሰብስክራይብ እያደረጋችሁ የሚጠቅም ነገር ማግኘት ትችላላችሁ ማለት ነው። በሚቀጥለው ክላስ ፋንዳሜንታል ሎስ ኦፍ ኬሚካል ሪአክሽን በሚለው እንገናኛለን። እስከዛ ድረስ በያላችሁበት ሰላም።